እግዚአብሔር አምላክ በዘላለም ሐሳቡና ቅዱ ወደዚህ ምድር አመጥቶናል ዓለም ሳይፈጠር አስቀድሞ ታስበን ነው የተወለድነው ጌታ ይመስገን ለዛ ላሰበልን ነገር ደግሞ እግዚአብሔር ያዘጋጀልን መሆን ለሚገባን መሆን እንድንችል ማድረግ የሚገባንን ማድረግ እንድንችል እንዲኖረን የተገባው ነገር እንዲኖረን እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀልን ጸጋ አለ ጊዜው በደረሰ ጊዜ ደግሞ እንደፈቃዱ ያን ጸጋ ቀድም እንዳልኩት በልዩ ልዩ መንገዶች ወደኛ እንዲደርስ ያደርጋል አንደኛው ወደኛ የሚደርስበት መንገድ ኢምፓርቴሽን ነው ቀድም እንዳልኩት እግዚአብሔር ከላካቸው ወይም እግዚአብሔር ከሰጣቸው ሰዎች የምንካፈልበት ይሄ መካፈል በሰዎች ፈቃድ እና በሰዎች ፍላጎት የሚመጣ ሳይሆን እግዚአብሔር ዓለም ሳይፈጠር አስቀድሞ ከወሰነልን ውሳኔ የተነሳ የሚመጣ ነገር ነው ዛሬ ለዛ የተዘጋጀ ሰው ካለ እጸልያለሁ ኢምፓርቴሽን ወደ ህይወታችን ይዞት የሚመጣው የመንፈስ ቅዱስ ሙላት የኃይል መካፈል አለ ፈውስ አለ እንደዚሁ በረከት አለ ስለዚህ ኢምፓርቴሽን ስንል ብዙ አቀፍ ነው ሁሉ አቀፍ ነው ፈውስን ነጻ መውጣትን በረከትን እንደዚሁም የእግዚአብሔርን ኃይልና ክብር መካፈልን ያካትታል ምናልባት ለዚህ ተጠምታችሁ ከሆነ የመጣችሁት ለእናንተ እግዚአብሔር ዛሬ ያዘጋጀውን አብረን እንካፈላለን ጳውሎስ በሮሜ ምዕራፍ 1 ቁጥር 11 ላይ ተጸኑ ዘንድ ወይም ተመሰረቱ ተበረቱ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁን አፍቃለሁ አለ መንፈሳዊ ስጦታ ላካፍላችሁ ያ እሱ ያለው ዳቦ ሳይሆን እግዚአብሔር ለነሱ የያዘው በረከት ማለት ነው እርሱን ላካፍላችሁ ላያችሁ ወይም ለመጣ ለጎበኛችሁ እሻለሁ አለ ይህም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን እንድንጽናና ይላል በእናንተና በእኔ እምነት ስለዚህ ዛሬ እግዚአብሔር የሚፈልገው እምነትን ነው ከእናንተ ከእኔም እምነትን ነው የሚፈልገው ስለዚህ በእናንተና በእኔ መካከል ባለች እምነት የሁለት ሰው እምነት ከአንድ ሰው እምነት ይበልጣል እኔና አንድ ሰው ስንተባበር ብቻውን አምኖ ማድረግ ያልቻለውን ነገር ማድረግ እንችላለን የሁለት ሰዎች እምነት ከአንድ ሰው እምነት ይበልጣል ይሄን የምታምኑ ሰዎች ዛሬ እግዚአብሔር እናንተ ብቻችሁን ሆናችሁ ያልቻላችሁትን ነገር ያደርግላችኋል ብዙ ሰዎች ይሄን አያውቁም እንደዚህ ደግሞ በጉባኤ ደግሞ ስንሆን የሁላችን እምነት አለ ሁላችን አንድ ሰው እንዲባረክ ከፈቀደን ማለት ነው አንድ ሰው ነጻ እንዲወጣ ከፈቀደን አንድ ሰው እንዲፈወስ ከፈቀደን ከጸለይን እዚህ ያለን ሁሉ የሁላችን እምነት ሲደመር አንድ ሰው ከሚያደርገው እጅግ የላቀ ነው አሜን ይሄ ነው የጸጋ መካፈል ማለት አሜን ለኢምፓርቴሽን ነው የመጣሁት ጌታን ማገለግል ሰው ነኝ የሚል ሰው እስኪ እጁን ያሳየኝ ማለት አገልጋይ ነኝ የመጣሁት ለጸጋ መካፈል ነው ያገለግልኩ ነው ጌታን እስኪ ያሳዩኝ እጃችሁን ስለ ነበር እሱ እንደዛ ስለወጣ ነው አውጡ ስለ እሱን ያስቀደምኩት ሃሌሉያ ስሙ ይባረክ በጣም ከሚገርመኝ ነገር የእግዚአብሔር ኃይልና ክብር ወደኔ በመጣበት መንገድ ነው ብዙ ሰዎች ሲጸልይላቸው የሚሆኑት ያውንም እንደዚህ ነው
جي غري منقساقس سونتي منقساقس ياقتهو نبر سو كتطبقاچوت عند كن وي ببشتا لاي باغاننت لاي بچل مالتي تغلطالاج ياو سلهونه مالتنا تملكتو تجون تملكتو السنم ايوت it's the same way that's what impartition مالت السنم كبر لاغيتا يهون سو زكجو ناتشو ادلا هاليلويا بيتاچو ناتشو ين تيليفزيون متايو بغيتا بايسوس سم منفس قدوس ارقت ايوسنو ياللاچو بت بوتا يمياوطا يا اغزابير هايل يگناياچو بايسوس سم اغزابير ودا تراچو سفرا اغزابير ودا يازلاچو كبر ينو بزو غزي بغل تاغلن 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 موطا تاقتول ليون يچلا ግን ደግሞም እግዚአብሔር ይሄ በጣም ሊገባን የሚገባው ስቀድም ስለ አናንያ ነግሬያቸዋለሁ አናንያ ደቀ መዝሙር ነው የጸለየለት ግን ለታላቁ ሐዋርያ ነው ነገ ታላቅ ሐዋርያ ለሚሆነው ማለት ነገ እዚህ ቦታ ላይ እንደዚህ የሚጸለየላችሁ ታላቅ የምድሪቱ ሐዋርያ ልትሆኑ ትችላላችሁ ክብር ለጌታ ይሁን ምንድን ነው ሰውነት የሆነው መናገር ትችላለህ? ዳንኤል መጽሐፍ ላይ አይቲንክ ምራፍ 10 ላይ መልአኩ መጣ ዳንኤል ጋር ማለት ነው። ዳንኤል እንደሞተ ሰው ሆኖ ወደቀ ማለት የወደቀው ከእግዚአብሔር ፕሬዘንስ የተነሳ ነው። መልአኩ ተሸክሞት ከመንቀሳቀሰው የእግዚአብሔር መገኘት የተነሳ በቃ ስጋው አልቻለም ፌንት አረገ። ከዛ መልአኩ ሲያናግረው ቁምና ላናግረ ሲለው አልቻለም አልቻልኩም አለው ቁምና ላናግረ ሲለው አልቻልኩም አለ ከዛ መልአኩ ምንድነው ያደረገው እጁን ዘረጋና ዳሰሰው ይላል ከዛ ዳንኤል ተነሳ ምን አለ አሁን አበርትተኸኛልና ተናገር አለው ዛሬ አንድ እጅ ዳሳችሁ በኢየሱስ ስም እጅ ይጥላልም ያነሳልም ማለት ነው። አሁን ይሄን ወንድም ተመልከቱ ሰውነቱ ሁሉ እንዴት እንደሆነ እጅ አሁን ለሰው ሊሰናከል ይችላል እንዴ እንዴ ይሄ አጋንንት አይመስልም ምናምን ሊል ይችላል ግን መጽሐፍ ቅዱስን ሄዶ ማንበብ ነው መጽሐፍ ቅዱስን ሄዶ እንደሞተ ሰው እኮ ማለት ፌንት አድርጎ ለካጋንት እንደሚወድቀው ማለት ነው መውደቅ ማለት ነው በማኒፌስቴሽን ካጋንት ይሁን ከእግዚአብሔር ይሁን በሱ አይደለም ባህሪ ነው የሚለየው እየሰማችሁ ነው ክብር ለጌታ ይሁን ማን ነው ስም ብራዘር መናገር አልቻልክም እሺ በጌታ በኢየሱስ ስም ተናገር ማነው ስም አላዛር አላዛር በኢየሱስ ስም ተነስ እጁ ተፈታ ያ ኦኬ አላዛር ወጣት ጌታ ይመስገን አይዞ ና ከየት ቸርች ነው የመጣው ናዝሬት አማኑኤል ናዝሬት አማኑኤል ክብር ለጌታ ናዝሬት ብዙ ሰው ነው የሚነሳው አይደል ወይ ናደዚ አዎ አጨብጭው እዛ ናዝሬት ያላችሁ ለናዝሬት ሰዎች በጌታ በኢየሱስ ስም እግዚአብሔር ዘመንህን ይውረሰው አሜን እግዚአብሔር ያስነሳ በሃይ እኔ ምንም ይወላችሁ እኔ በጣም ትንሽ ነን ያለነው ምድር ላይ እኮ በቃ ማለት እናንተ ሁሉ ነው መቀባት ያለባችሁ አሜን
كبر لقيت هايفون سمي بارك يسبك أنا من دزاو هونال تملكتو كبر لسمي هون سو زكي جونا شو لا شو ما هون أنت نايت أشوال إيو لا شو أهون أمك نداج ويمن غدغادو ستلينوري تشيلال انا تقفرو مچارشا لاي عندي فندتو سيوت ايتاچو تاقالاچو ها عند عندي اج مچان اسو نو ميسراو اسو نو يميسراو ان انت وسط يالو يالا گدب اندي فس يلقاوال چاناون يسبروال كللاون يسبروال قنبرون يسبروال دنگايون يانساوال بطرياچو لاي በጸጋ ስጦታችሁ ላይ በኦፊሳችሁ ላይ የተቀመጠውን ያነሳዋል እና መፍሰስ ይጀምራል አሜን ልክ ተመርቆ እንደሚከፈት የጉድጓድ ውሃ ማለት ነው አሜን የእግዚአብሔር ኃይል እግዚአብሔር በሕይወታችሁ ያስቀመጠውን እግዚአብሔር በውስጣችሁ ዲፖዚት ያደረገውን ኮሊንግ ጥሪው አላችሁ ጸጋው አላችሁ ነገር ግን ተዳፍኖ ይሆናል ዛሬ ያቀን ነው በጌታ በኢየሱስ ስም ላንድ ሰው ያቀን ነው ያለ ገደብ ያለ ገደቡን ሚያነሳበት ቀን ነው ይሄ ነው የተፈጨረጨራችሁ አንዳንዴ ወጣ አንዳንዴ ገባ የሚል ነገር በህይወታችሁ ይኖራል አንዳንዴ ይገለጣል አንዳንዴ ያቆማል ነገር ግን እንደ ጅረት እንዲፈስ ከፈለጋችሁ ኢምፓርቴሽን በጣም አስፈልጊ ነው ተቀበሉ ዛሬ በጌታ በኢየሱስ ስም ልባችሁን ዝግጁ አድርጉት ሃሌሉያ ስለዚህ ዛሬ አይን መከፈት ይሆናል አሜን ጆሮ መከፈት ይሆናል አሜን አንድ ሰው ማየት ይጀምራል ራሱ አሜን መስማት ይጀምራል አሜን እንደ ቅርፊት ያለ ነገር ወደቀ ይላል ዛሬ ለአንድ ሰው ይወድቃል በጌታ በኢየሱስ ስም አባት ሆይ በኢየሱስ ስም ላንተ ጊዜውን አሳልፈህ ሰጠው አሜን ላንተ ክብር አሜን በጌታ በኢየሱስ ስም ጸጋና ኃይልህ ይለቀቅ አሜን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አሜን በጌታ በኢየሱስ ስም አሜን አሜን እንድሽ በጌታ በኢየሱስ ክርስቶስ ስም ፋዘር በጌታ በኢየሱስ ክርስቶስ ነገን የማይ በአንተ ነው
يدزاي مكنات أنتنا زارين يعيوب أنتنا يوبتي مكنات أنتنا زارين يعيوب أنتنا عملك يدستاي مكنات أنت زارين عيام أنت رفت عيام بأنت عليلويا إلى هرب الشهدي قبرنا Repent, Abragadana Namasha. Ali Hardana da Praza. Bemaledacha, Bata Watimera. Anta Badesata, Amukani Mameleke. እግዚአብሔር ኃይል እየተንቀሳቀሰ ነው እዛ ከባቢ ያያችሁት ተጸልዩ አይደለም ግን የእግዚአብሔር ክብር በመካከላችን በኃይል እየተንቀሳቀሰ ነው just እዛ ከባቢ ብቻ ስለቆምኩ ነው እንደዛ የሆነው ቀጠሮ ስለሆነ እየተገናኛችሁ ነው
زي بحر وسط وانا شو ساتنكم موتات مويناتنا منفس قدس زي جبيوست بهولم سفرانو يتنكساك اسهلا يلا تشوبت بوتا هولو دايلنيا اولو نفاس يتنكساقسه نو بشيطان دوين السراتن قمبرن يسبرنا لباچون بيچا كفاتو وسطاچون كفاتو لباچون كفاتو መንፈሳችሁን ክፈቱና ተቀበሉ ልባችሁን ክፈቱና ተቀበሉ ዛሬ ጥሪያችሁ የሚለቀቀበት በውስጣችሁ የተቀመጠ ጸጋ የሚለቀቀበት በሽታና ደዌ እሱ ሲሰራ እንደዚህ ነው የሚሰራ ብዙ አመት ቆየ ዛሬ ይወጣ ነው Yalla nabekonani kala na qadum father simbeki yabe yenante qan no zare beqatero ne metachut beqziabher qatero ne metachut በጌታ በኢየሱስ ስም ሰውነታችሁ የማይቋቋመው የእግዚአብሔር ክብር እየመጣ ነው። እግራችሁ እጃችሁ የማይችለው አጥንታችሁ የማይችለው የእግዚአብሔር ኃይል ሲመጣ አንዳንዴ አጥንታችን እንኳን አይችለውም። በአጥንታችን ውስጥ እንደ ኤሌክትሪክ ኃይል ነው እንደ ኤሌክትሪክ ነው ሲመጣ አጥንትን ይነካል ወይኔ ነው እንደዛ ነው የሚያደርገው ተመልከቱ በየቦታው ይሆነ ያለው ነው ተመልከቱ የእግዚአብሔር ኃይል ታንጅብል ነው ተጨባጭ ነው ልትክዱት አትችሉም ልትጠራጠሩት አትችሉም ምክንያቱም አጥንታችሁን እንኳን ነክቶታል ይሄን ሰው ተመልከቱ ተመልከቱ ይሆነ ያለው እኔ ጃልጫንኩም ገና ነኝ ግን የእግዚአብሔር ኃይል እንደ ኤሌክትሪክ እየተንቀሳቀሰ ነው ያለው አጥንቶቻችሁ ውስጥ አጥንቶቻችሁን ሳይቀር እግዚአብሔር ከኛ ሩቅ አይደለም ከኛ የላቀ ነው እንጂ ከኛ የራቀ አይደለም ደሞን እንድንለ እንድንገናኘው ፈልጓል ጌታ ስሙ ይባረክ ይሄ ነው ቀናችሁ ዛሬ ያዛችሁ ነገር ሁሉ እየተፈታ ነው አሜን ኢየሱስን የሞትን ጣራ አጥፍቶ ያስነሳው ያ መንፈስ እሱ ነው እየተንቀሳቀሰ ያለው ማንኛውም የህይወት ጣራ ሞት ዛሬ እየተሰበረ ነው አሜን አገልግሎታችሁን ህይወታችሁን ትዳራችሁን አረሞት ያደረገ ነገር ዛሬ በዚህን ሳይ ኃይል ከህይወታችሁ ላይ እየተሰበረ ነው አሜን
ታስራቹ አትቀመጡም ተይዛቹ አትቀመጡም በቁጥጥር ስር ሆናቹ አትኖሩ ዛሬ መፈታት ሆኗል ዛሬ መፈታት ሆኗል ዛሬ መፈታት ሆኗል ዛሬ መፈታት ሆኗል ዛሬ ነጻነት ሆኗል ጸጋ ተፈታ በጌታ በኢየሱስ ስም ተመልከቱ ይሆነ ያለው ዛሬ መፈታት ነው እሄ የተስፋውን ጉዳይ አይደለም በያቻለሁ እሄ የኔ ጉዳይ አይደለም የናንተና የእግዚአብሔር ጉዳይ ነው ያባታችሁ ያምላካችሁና የናንተ ጉዳይ ነው ይሄን ቴሌቪዥን ያያችሁ ያላችሁ እኔ አምናለሁ በእናንተ ባላችሁበት ቤት የእግዚአብሔር መልአክ አለ የእግዚአብሔር ክብር አለ የናንተ አጥንት አሁን መፍዘዝ ጀምሯል መደንዘዝ ጀምሯል የእግዚአብሔር ክብር ያለፈ ነው ያዘው ሰው ያለፈ ነው ወይኔ በጌታ በኢየሱስ ስም ተቀበሉት ተቀበሉት በጌታ በኢየሱስ ስም ባላችሁበት ስፍራ ክብሩን ተቀበሉ ኃይሉን ተቀበሉ እሳቱን ተቀበሉ ይሄን ኤሌክትሪክ ተቀበሉ ይህ የሰማይ ኃይል ነው ህዝቡን ነጻ ሊያወጣ ሊባርክ የተለቀቀ የእግዚአብሔር ኃይል ነው ተቀበሉት በጌታ በኢየሱስ ተቀበሉት በጌታ በኢየሱስ ተቀበሉት በጌታ በኢየሱስ ነጻው ጭ ኃይል የሚባርክ ኃይል የሚፈውስ ኃይል የሚያስነሳ ኃይል ተቀበሉት በጌታ በኢየሱስ ኢየሱስን ይዞ ማስቀረት አልቻለም የትንሳኤው ኃይል ሲመጣ ይህ የትንሳኤ ኃይል ሲያገኛችሁ ጥሪያችሁን ማንንም ይዞ ያስቀረው ጤንነታችሁን ማንንም ይዞ ያስቀረው በረከታችሁን ማንንም ይዞ ያስቀረው ስማችሁን ማንንም ይዞ ያስቀረው የትኛውም የጨለማ ኃይል በጌታ በኢየሱስ ስም በጌታ በኢየሱስ ስም መጽሐፍ ቅዱስ ሲናገር እንደዚህ ይላል እግዚአብሔር ቀርቦ ሳለ ጥሩት ይላል አሜን የምትጠሩበት ሰዓት አሁን ነው አድነኝ ይሁን ባርከኝ ይሁን ምን ጥሪ እንዳለ አላቀ የምትጠሩት ግን የምትጠሩበት ሰዓት አሁን ነው አሜን ቤታችሁ ያላችሁ መስራ ቤታችሁ ናችሁ የምትታዩ በየትኛው ሁኔታ ውስጥ ያላችሁ ጌታን የምትጠሩበት ሰዓት አሁን ነው በሚገኝበት ጊዜ ፈልጉት ቀርቦ ሳለ ጥሩት ይላል እግዚአብሔር ቃል ተመልከቱ የሚሆኑትን ይሄ ነው እግዚአብሔር መገኘት ማለት look እጅ አልተጫነም ቀርቦ ሳለ አሁን ጥሩት እስከ ዛሬ ስትጠይቁት የኖረ ብዙ ነገር ይኖራል እንዲህ ያለ ሰዓት ግን መልስ የሚያገኝበት ሰዓት ነው በጌታ በኢየሱስ ስም አግዛት ምን ይደረጋል ያው ብያቸዋለሁ ጴጥሮስ ሂዶ ሲሰብክ ልክ በእኛ ላይ እንደሆነው በቆርኔሊዮስ ቤት ሆናለ በእኛ ላይ የሆነው ነው በሌላ ሰው ላይ ሊሆን የሚችለው እና ለምን እንደዚህ ሆነ ማለት አይቻለም ኡይ ካቸሬ ራሱ እንደዛ ሆነብኝ አንድ ሰው ተቀነሰ ተመልከቱት ተቀነሰብኝ እሱ ራሱ ተመልከቱት ሰው አውቆ እንደዚህ እኮ አይሆንም
Look, እግዚአብሔር ህዝቡን ሊያስነሳ ፈልጓል. ለምን ወደቁ? እነሳሉ? እነሳሉ? ለምን ወደቁ? አረንተሳሉ ባክ? እነሳሉ? እነሳሉ? እሺ. ለምን ወደቁ? እንጃ. እንጃ. እንጃ አረምብ ያለኝ? እንብ ያለውት? አንሳይ በእናት. አይ እነሳለው ቃሉ። ወይኔ ምን ዋ ነው? ወይኔ ዛሬ በጣም ኃይለኛ ጊዜ ነው። ዝም ብላችሁ ልባችሁን ክፈቱ። አምላክ የቀጠረው ቀን ነው ዛሬ። አባስ ይነሳሉ አይደለ? ወይኔ አልሸነፍም ነው የሚሉት እሳቸው። እነሳለሁ ቢያለኝ ወይኔ ከበለስሙ ይሁን ፋዘር እናመሰግናለን። መንፈስ ቅዱስ ያንተ ፈቃድ ይሁን አሜን። በሕዝብ ላይ በኢየሱስ ስም አሜን። ክብር ይቀጥል አሜን። ይነሳሉ አንሱኛ እኛ እናንሳውት ወይስ ይነሳሉ? እኔም ባግኔ አቃተኝ አንታ ቻንታ ቻንታ ትንካኛኝ አንሳኛን ማን እኔ ያልንካውት አንተ ትጥረኛል ትጥረኛል ትጥረኛል። እሺ ማን ያንሳውት? አንሳኝ ባካ አንታች እ ተለቅልቃችሁ ነው መውጣት ያለባችሁ። ነካ ነካ ብላችሁ መውጣት ያለባችሁ። አሁን ተነሱ መሰለኝ። ችግሩ ሰዎች ድንገት ስለሚመጣባቸው እኔ ይገባኛል ሲመጣባቸው። አንዳንዴ ግን ያው አባት አረ ሰው ላይ አሁን ተነሳው እንዴ? ተነሳው አሁን አይደል? ቶንች አዞራይ አዞራል። እንዴት ወደቁ? አላወቁም? እንዴት ወደቁ? ሞዴኪን አውቃለሁ ግን መነሳት ግን አቃተኝ። መነሳት አቃተውት? ምን ችግር አጋጠመውት ለመነሳት? ወይኔ አሁንም አሁንም ታጥባችሁ ነው መሄድ ያለባችሁ። ስለዚህ ወደዚህ ጸሎት እንሄዳለን። አባቴ ነው ያኔ በመከራ የደገፈኝ
سالك سنباين يا بسن يكنو شاباتك زيابه عباتي በኢየሱስ ስም በኢየሱስ ስም በኢየሱስ ስም ስልጣን በኢየሱስ ስም ስልጣን حمد اغل كلك با حمد كوكا يسوس من قنقو اغل كلك با ابات ينسو عايزوت حمد اغل كلك با ينسو عايزوت مندنا يهونو تا امارين يتشلالو يتشلالو مندنا يتسماوت قال لنا باش تاوت من نبرا
የመጡበት ስኳር አለኝ ደም ግፊት እሺ ኩላሊቴ ፌል አርገ ምንድነው የሆነው እዚህ አካይ ቀድም እኔ እ ገለበጠው እዚህ ላይ ገለበጠ አዎ አሁን ምን ተሰማውት الحمد لله يسوس يهون من تسمعت هون هون دساله دسالوت هون قللوت او قللني من نبر مجمر يم يسمعوت سيمتو ايه بتام متام نوم يامن يغلا بطال هود يلاي لي استاو كني فالغال اغزابير يمسغ امين هون ديت نوت هون دهناني ሊወጣ ይፈልጋል ተማም ነበር እዚ እዚ ኩላሊት ላይ ያማውት ነበር አው ፌል አርጎ እዚ በጅ ይታወቃል አው ያው እንደወጋኝ አይነት ነው አሁን ይታወቃውታል ታዲያ አለ አው ይሄለም አሁን አሁን ይሄለም አው አሜን ሐምዴግል ከልክባ እስኪ ሮጥ ሮጥ ይበሉና ኩላሊቶትን ይፈትሹት ሳቸው ያውቆታል ለዛ ነው አክብሩላቸው ጌታን አመስግኑላቸው ሃሌሉያ ጴጥሮስ እንድመጣ አዘዘይ አለ አይደለ ስለዚህ እንደዚህ ባለ ክብር ውስጥ እዘዝ ማለት ትችላላችሁ እንድሆን እዘዝ ካላችሁ ትሆናላችሁ አሜን እንደዚህ ማለት ነው ሱን ስካውን ቁማኖስ አ ዘኛ ሄድ አንተስ እሷን ያዛ ተሳደም ከባድ ነው እ ማን አለ ከኋላ እንድሰር ዛሬ እንዴት ነው ምን ላቀቀው ማለት ነው ሰው እጅ መጫን የሚባለው አልገባኛል አሁን እንዴት እንደምገባ ጂዚ አሁን እንዴት አድርጌ እጭናለሁ ከባድ ነው በጣም አባት ደስ አለዎት በጣም ጌታ ይመስገን አሜን እኔ ሰው ኦኬ ራቀብዬ በጌታ በኢየሱስ ስም ፋዘር ስም ብሩክ ይሁን ከኋላ ሰው ያው ዛም ያው ችግር ነው ስለዚህ ያዛቸው እነዚህ እናንተስ ትፈልጋላችሁ አንቺስ አዛት እንስ ከየት ነው የመጣው ምን ተፈጠረ እሺ እዴ እዛ አካባቢ ምን ተፈጠረ? እኔ የለውበትም እኔ የለውበትም እዚህ ላይ
እኔ እዚህ ላይ እኔ ሳቆ አላልኩም አይደለ? ሰምታችኋል። ምስክር ናችሁ እናንተ። እስኪ ዘካባብ ያለው እንዴ አባባ ራሱ እንዴ አረበኛው ምን ነው ነው ማዘር ምን ወደ ወደ እንዴ ጌታ ይመስገን እንኳን ደስ አለ እ ወይ ጉድ ምንድን ነው እ ምንድን ነው እ ምንድን ነው ያስቀያችሁ እህ ሰዋዊ አይደለም ሰዋዊ እንዳይመስላችሁ እነዚህ ሽማግሌዎች እናቶች አያቶች ናቸው እነዚህ ከወዳችሁ ስቃችሁ አታቆም ማለት ነው ከዛሬ ከወዳችሁ ሳቁ እ ከወዲህ ስቃሽ አታቂ ፈገግታ ብቻ ነው ፈገግታ ብቻ ነው አይደለ አረ ሴት ልጅ እንዳይስቅ ነው ማቀው እኔ አልሰጠኋቸውም ራሱ ነው እኮ መንፈስ ቅዱስ ነው ዛሬ ነግሬያቸዋለሁ እኮ የኔ ጉዳይ አይደለም በጌታ በኢየሱስ ስም ደስታ ልባችሁን ይሙላ ደስታ እጄ እጄ ቀጥ ብሎ ነው ቆሞ የሚያገለግለው አርባ አርብና ያውስ እጄ ምን ሆነ አረ ቀዘቀዘ ክብር ለጌታ ይሁን ጌታ መልካም ነው ደስ ብሏችኋል በጌታ አሜን